በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን አቤቱ የሰማየት አምላክ ሆይ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንና ምረትን የምሰጥ ታላቅና የተፈርህ አምላክ ነህ አሁንም ቸርነትህ ረዴትህ በረከትህ ጸጋ ሞገስህ በእኛ በባሮችህ በአገልጋዮችህ በወዳጆችህ ላይ ለዘላለም ጸንቶ ይኑር የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች የድንግል ማርያም የአስራት ልጆች ሁላችሁም አባቶቼ እናቶቼ ወንድሞቼ እህቶቼ ሰላም ናችሁ ወይ እንደምከረማችው እንኳን ለዚህ ለት ለዚህ ሰዓት እግዚአብሔር በቸርነት ጠብቆ አደረሰን አደረሳችሁ ላለሁ እንደምከረማችው እህቶቼ ወንድሞቼ እንግዲህ ዛሬ ደግሞ የምልክላችሁ እግዚአብሔር ቸርነት የማያልቅ በጎነቱም ተነግሮ የማያልቅ ስለሆነ ባለፈው የነገርኳችሁ የላኩላችሁ መልእክት ያው በጣም የሚያሳዝንና የሚረብሽ ይልቁንም ጠባቂዎች ጋን ሰብሳቢዎች ከሆኑ ከአባቶች ወደ ከአለም ክፋት ከኃጢአት ወደ ጽድቅ ይመልሱናል ከምንላቸው ሰዎች የማይጠበቅ መሆኑን ያው ስለተረዳን አዝነንም ነበረ ብዙዎቻችሁ በደውላችሁ ምጽፋችሁም እንደው አሴነታችሁን የገለጻችሁልኝ ሰዎች ነበራችሁ እግዚአብሔር የተመሰገነ ይሆን እኚህ ሰው ዛሬ ያው ተመላልሰን እሳቸውም በጎነት እግዚአብሔር ገልጦላቸው እኔም እየተመላለስኩ እሳቸውም እየመጡ በአጭር ጊዜ ወደ እውነት መንገድ ከእኔም ደግሞ የተሻሉና የበለጡ ሰዎችን ወደ እኔ በማምጣት ይህንን በጎነትን የጽድቅ መንገዱን ለማሳየት አጋዥ በማድረግ እኚህ ሰው ልቡናቸው ተመልሶ ይህንን ክፋት መንገድ ትተው ለተጠሩበትና ለቆሙበት አላማ እንዲያገለግሉ እግዚአብሔርን ብቻ መምሰል መልካም ዋጋ እንደሚያስከፍል በማመናቸው ይሄ ጥበብም ሳይሆን ለዲያብሎስ መገዛት መሆኑን ተረድተው በአጭር ጊዜ እግዚአብሔር ፈቃዱ ሆኖ እሳቸውም በዚህ ሀጢያት መሆኑን ተረድተው አውቀው መቼም ሳያውቁት ቀርተው አደለም በፊትም ያው ስጋዊ ጥቅም ስላስቀደሙ ብቻ ነው በዚህ ሁኔታ ያላቸውን መጽሐፍት በቃል ያጠኑትንም በጽሁፍ ያኖሩትንም እንግዲህ ወደ እኛ አምጥተው አሳይተውናል እግዚአብሔር እየተመሰገነ ይሁን ወደዛ ከመግባቴ በፊት እስቲ ትንሽ ስለ ቃሉ እንነጋገርና ወደዛ ሀሳብ ወስዳችኋለው ይህንን ሁሉ ያደረገ ይህንን ሁሉ ያከናወነ እግዚአብሔር የሁላችን አምላክ ክብርና ምስጋና ለእርሱ ይሁን እንግዲህ ስለ በጎነት ስናወራ መጀመሪያ ቅዱስ ዳዊትን እናገኘዋለን ቅዱስ ዳዊት በመዝሙሩ ምዕራፍ አራት ቁጥር ስድስት ላይ በጎውን ማን ያሳየናል የሚሉ ብዙዎች ናቸው አቤቱ የፊት ብርሃን በላያችን ታወቀ የሚል ቃል ይነግረናል እና የሚገርም ነገር ነው እንግዲህ በጎውን ማን ያሳየና ወዳጆቼ እንግዲህ በጎ የሚያሳይ ለም ከእግዚአብሔር ካልሆነ ሁሉ ክፋትን ነው ሁሉ አመፅን ነው ሁሉ በደልን ነው የሚያሳየው ማለት ነው እና ስለተጨነቀ ቅዱስ ዳዊት በጎውን ማን ያሳየን አቤቱ የፊትን ብርሃን በላያችን ላይ ታወቀ እንግዲህ የእግዚአብሔር ብርሃን በላያችን ላይ ሲበራ እግዚአብሔር በበጎነት ሲጎበኘን እግዚአብሔር በቸርነት ሳይለየን ሲቀር እኛም በጎ እንሆናለን በጎ ሆነን የጠፉትን እንፈልጋለን በጎ ሆነን የታሰሩትን እንፈታለን በጎነት ካለን የተጨነቁትን ሰላም እንሰብካለን ስለዚህ በጎነት ከውስጣችን ሲጠፋ በጎነት ከውስጣችን ሲርቅ የምናስበው ተኝተንም ቆመንም በመስሪያ ቤታችንም በቢሮችንም ተቀምጠን በቤታችንም ቁጭ ብለን የምናስበው ክፋትን ብቻ ይሆናል ዛሬ በጎነት ከሰው ልጆች ከሰው ልቡና ከሰው ህሊና ከሰው አይምሮ ርቆ በጎነት ጠፍቶ ብናስብ ክፉ ብንመኝ ክፉ ብንሰራ ክፉ በቃ ብናልም ክፉ እና በክፉ ስለተያዝን ክፉ ደግሞ በጣም ይገርማችሁ ይቀድማል ክፉ ቀድሞ ቦታ ይይዛል ክፉ ቀድሞ ህይወትን ይቆጣጠራል እንደው በሀገራችን ገበሬዎች እንኳን ብናይ ገበሬ መሬቱን አርሶ አለስልሶ ወጥቶ ወርዶ ደክሞ ንጹሕ ዘር የተመረጠ ዘር ዘርቶ ከቡቃያው ከህሉ ቀድሞ የሚበቅለው አረሙ ነው ከህሉ ቀድሞ የሚበቅለው አረማሞ እንክርዳዱ ነው በጣም የሚገርመው እና ስለዚህ ክፉ ይቀድማል ክፉ ቦታን ይይዛል ክፉ ሁልጊዜ ደሞዝ የለውም ግን ደሞዙ ከዲያብሎስ ስለሆነ በጽድቅ መንገድ ሄዶ የብርሃንን መንገድ ለመዝጋት በጣም ጥረት ያደርጋል ስለዚህ ክፉ ስንያዝ ደግሞ ከኛ በጎ መሆን እየተመኘን በጎ ለመሆን እያሰብን በጎ ለመስራት እየተመኘን ግን ምንሰራው ክፉ ነው ምናደርገው ክፉ ነው ምናገለግለው ለክፉ ነው ወስዶ የሚጥለን ክፉዎች እጅ ነው የማይራሩ ክፉዎች እጅ ላይ ይጥለናል ለምን በውስጣችን ክፉ ሲኖር ስለዚህ እንዴት ነው በጎነትን በምን አይነት መንገድ ነው የምናገኘው እኒህ አሁን እንግዲህ ቀደም ሲል የተነጋገርንበት ርዕስ ከዚህ በፊት የላኩላችሁ አጠቃላይ ታሪክ ስናየው አጠራሩ በጎነት ያለው ይመስል ነበረ የቆሙበት በጎ ስፍራ ላይ ነው ግን ሲያገለግሉ የነበረው እንግዲህ ብዙዎች ዛሬም በዚህ ህይወት ገና ያልገባቸው ይህን ህይወት ያልጣማቸው ሰዎች ዛሬ ላይም ሆነ በግፍ መንገድ በግፍ ጎዳና በግፍ የኃጢአት ስራ ለኃጢአት ባሪያዎች ሆነው ጽድቅን ሲገፉ ኃጢአትን ሲያገለግሉ እናያቸዋለን ስለዚህ ከክፉ ጋር ስንኖር ክፎች ነው ሆነው ክፉ ደግሞ እንዴት ከዘር እንደሚመጣ እንዴት በአካባቢያችን ካሉ ሰዎች ክፉ አመል ክፉ ጠባይ ክፉ ነገር ወደ ሰዎች እንዴት እንደሚያልፍ እንዴት እንደሚዛምት እንዴት እንደሚዋረስ ያው በአኗኗራችን እንረዳለን እናገኛለን ከዚህ የተነሳ እኛ ምኑ የትኛውም ንሚያህል ጊዜ በጎና ጽድቅ ለማገልገል ጽድቅ ለመስራት በጽድቅ መንገድ ለመሄድ ብንጥር እኳ ነብሳችን ነፍሳችን ያንን መንገድ ብትፈልግ ቀድሞ በክፎች የተበላን በክፎች የተያዝን በክፎች የታሰርን ከሆነ ያንኑ ክፉውን ስራ ስናገለግል እንኖራለን እንዲህ እንግዲህ ይህንን ደግሞ በብዛት የሚያብራራልን ቀደም ሲል ቅድም እንዳልኳችሁ ቅዱስ ዳዊት በጎን ማን ያሳየናል ያለው ትንቢትም ነው በቃ ክርስቶስ ስጋን ለብሶ ሰው ሆኖ በጎ መልካም እረኛ ሆኖ ወደዚህ ዓለም ይመጣል መጥቶ ለተራቡት መጋቢ ለተጨነቁት ሰላም ለጠፉት ፈልጎ የሚያገኝ ወደ ሰላም ወደ ህይወት የሚያመጣ ሞት የሚያነሳ ደዊ የሚፈውስ ህይወት የሆነ ለተራቡት እንጀራ የሆነ ለጨለማባቸው ብርሃን የሆነ እርሱ ኢየሱስ ክርስቶስን አስጨንቀው ገርፈው ሰቅለው እንደሚገድሉት የህይወት ራስን እንደሚያጠፉት አለም ይሄ ነው በቃ አለም ይሄ ስለሆነ ይህንን ጭምር ነው ትንቢት የሚነግረን ቅዱስ ዳዊት በጎን በጎውን ማን ያሳየን መልካም ሆኖ የመጣውን ለሰው ሁሉ የሚበጅና ለሰው ሁሉ የሚራራ ለሰው ሁሉ የሚመች የህይወት እንጀራ የሆነውን መልካሙን ሰው እንገለዋለን እናጠፈዋለን ከምድር እንነቅለዋለን ግን ክፋት የዚህን ያህል ጉልበት አቅም አለው እሺ በጎ ማን ይስራ በጎ ማን ያድርግ በበጎ መንገድ ማን በጎ የሚሰራውን በጎ የሚያገለግለውን በጎ የሚናገረውን በእንዲህ አይነት ከዓለም ጨርሶ እንዲጠፋ የምናደርገ ከሆነ በጎ የሚሰራን ማን ያሳየን በቃ ሁሉ መስራት ቢፈልግ በጎነትን የሚያመጣውን የሚያስከፍለውን ዋጋ እያወቀ መሆን የማይፈለገውን ነገር በክፋት ውስጥ እንዲቆም ያደርገዋል ብሎ ይህንን እንዴት በጎነት ከሰዎች ህይወትና ልቡና ከሰዎች አኗኗርና ተስፋ ውስጥ በጎነት እንዴት ተነቅሎ እንደጠፋና እንደራቀ እንደሻሻ ለመግለጽ እኛን ሊያስተምር የተናገረበት ቃል ነው ከዚህ የተነሳ ቅዱስ ጳውሎስ በሮሜ 713 ላይ እንግዲህ ለእኔ በጎ ነገር ሞት ሆነብኝ ብሎ በጣም በሚገርም ቋንቋ ይነግረናል በሚገርም እንግዲህ በጎ የሆነው ነገር ለእኔ ሞት ሆነብኝ ለምን ለምን ነው ምን ይሄ ቅዱስ ጳውሎስ ይህንን ለምን ሊጽፍ ለምን ለሮም ሰዎች ፍጻሜው ለኛ እንዲሆን ለምን አስተማር ይሄንን ቃል እንግዲህ በቅዱስ ጳውሎስ ወይም በሳውል በነበረበት ስም ውስጥ ምን ክፉ ምን ክፉ ሃያል በጎ ላያሰራው ወደ ህይወት መንገድ ላያመጣው ክፉ መልካም አድርጎ እንዴት አሳየው እንዴት አመለከተው ጳውሎስስ ደግሞ በምን ሁኔታ በምን ቅድስና ተመልክቶ በምን ሁኔታ አይቶ በጎ የሆነው ነገር ለእኔ ሞት ሆነብኝ ሊል የቻለበትን ነገር ስንመረምር ስናይ ወገኖቼ ራሳችንን አስቀድመን ራሳችንን አቁመን እንጠይቅ ራሳችን ራሳችን በጎች ወይ በጎ ለመስራት እናስባለን ግን እንሰራለን ወይ እናደርጋለን ወይ በበጎ መንገድ እንሄዳለን ወይ በአካባቢያችን ያሉ ሰዎችን በበጎነት እናያቸዋለን ወይ በመልካም እናስባቸዋለን ወይ ጎረቤቶቻችንን በመልካም እናስባቸዋለን ወይ በጭንቀታቸው በችግራቸው በአጡት ነገር ላይ ሁሉ እኛ ደጋፊዎች ሆነን በፊታቸው ቆመናል ወይ ሲጣሉ አስታርቀናቸዋል ወይ ሲጨቃጨቁ መሃላቸው ገብተን ሲጨነቁ ፊታቸው ቆመን ሰላምን ሰብከንላቸዋል ወይ በሐዘናቸው ጊዜ ደርሰን አጽናንተናቸዋል ሲቸገሩ ሲራቡ እኛ ጋ ያለውን ነገር አካፍለናቸዋል ወይ በጎነት ይሄ ነው ይወላችሁ እና ቅዱስ ጳውሎስ እንግዲህ በጎ የሆነው ነገር ለእኔ ሞት ሆነብኝ ያለበት ምክንያት ስናይ ቀድሞ ከዚህ በፊት እንደተማራችሁት እንደምታውቁት የቅዱስ ጳውሎስ አኗኗሩ በግድ ወደ ክርስቶስ የተጠራ ነው በግድ በኃይል ወደ ክርስቶስ የመጣ ነው አኗኗሩ የቀድሞ ህይወቱ ግን ከባድ ቀናተኛ የአይሁድ ህግ ፈጻሚ ነበረ እነ ቅዱስ ስጢፋኖስን ያህል ሰማይት የመጀመሪያውን ሰማይት ለመሞቱ በድንጋይ ሲወገር የወጋሪዎቹ ልብስ ጠባቂ በሞቱ ተባባሪ እንደሆነ በሐዋርያ ሥራ ምዕራፍ 7 ላይ እናገኘዋለን ታሪኩን ከዚህ የተነሳ ብዙ ሐዋርያቶችን ያስጨንቃል ከሀገር ያሳድዳል ካሉበት ያርቃል ከኢየሩሳሌም እስከ ደማስቆ አባሯቸዋል ሐዋርያትን ብዙ ቅዱሳንን አጎሳቁሏቸዋል ኢየሱስ ክርስቶስን ራሱን ወልደ እግዚአብሔር ኢየሱስ ክርስቶስን በደረቀ ቆዳ አራት መቶ ጊዜ ገርፎታል አይሁዶች ከኋላ ሲስቡት ወደኋላ ሲወድቅ ደረቱን ከፊት ያሉት ወደፊት ሲስቡት ወደፊት በደረቱ ሲወድቅ ጀርባውን ረቅቶታል ቅዱስ ጳውሎስ ከዚህ ሁኔታ ላይ እያለ ነው ጌታ የመጨረሻ ጊዜ እንደሚመለስ ስለሚያውቅ ዱስ ጳውሎስን እንዲህ አለው ሳኦል ሳኦል ወይም ስለምን ትረግጠኛለህ በሾለው ላይ መቆም ለቆመው ይብስበታል የጋለውን መጨበጥ ለጨበጠው ያቃጥለዋል ያንገበግበዋል መጨረሻ ሰዓት ላይ ወደ ክርስቶስ እንደሚመለስ ስለሚያቅ በሾለው ላይ ወይም በጋለው ላይ መቆም ለቆመው ይብስበታል ሲል ይህንን ነግሮታል እና ቅዱስ ጳውሎስ በጎ የሆነው ነገር ለእኔ ሞት ሆነብኝ ያለው ምክንያት በቅዱስ ጳውሎስ ወይም በሳኦል ህይወት ውስጥ ኑሮ ውስጥ አኗኗር ውስጥ ከዘር የመጣው ያክፉ አሁን ማን ያምናል ቅዱስ ጳውሎስ ህይወት ውስጥ የዘር መንፈስ የሚያውከው የሚያጎሳቁለው የሚያስጨንቀው የሚወጋው ክፉ መንፈስ ነበረበት ለማለት እርሱ በቃሉ ገልጾለት ገልጿል በመገለጥ ተስፋ እንዳልታበይ እርሱም የሚወጋኝ የሰይጣን መልእክተኛ ተሰጠኝ ስለዚህ ክፉ መንፈስ ከኔ እንዲለይ ፈጣሪን ሶስት የለመንኩት ይላል አያችሁ በቅዱስ ጳውሎስ ውስጥም ወደ ህይወት መንገድ ወደ ብርሃን መንገድ ወደ ጽድቅ ስራ እንዳይመጣ የሚዋጋው የሚፈትነው ከባድ ክፉ ሰይጣን መንፈስ ነበረ እግዚአብሔርን ስለለመነ በእግዚአብሔር መንገድ ስለሄደ እግዚአብሔርም በመንገዱ እንዲመጣ ስለወደደ የእሱ ፈቃድ ስለሆነ እንደ እግዚአብሔርን ስራ የሚሰራ የተመረጠ ንጹህ ዕቃ ሊሆነው ስለወደደ እግዚአብሔር በጣም በሚገርም አጠራር ወደ እርሱ ጠራው ከእናቴ ማይ ፀንሳለሁ በጸጋው ቀራኝ ሲል እርሱም ይናገራል ከዚህ የተነሳ በጎ የሆነው ነገር ለእኔ ሞተን ሆነብኝ ያለበት ቅዱስ ጳውሎስ ህይወቱ በክፉ ስለተያዘ ህይወቱ በክፉ ስለታጠረ ዛሬ ወደኛ ይሄንን ህይወት ስንመልሰው እንደ ቅዱስ ጳውሎስ በጎ የሆነው ነገር ሞት የሆነብን ቅዱስ ጳውሎስ ህይወት ውስጥ እኮ በጎ ነገር ሞት የሆነበትን ገለጽን ጠላ ስለገባ ጠላ ስለቀደመው ጠላት ቦታውን ስለያዘው የእውነትን መንገድ የጽድቅን ስራ እንዳያይ ስለሸፈነው በዛ ህይወት ውስጥ እያለ በጎውን ነገር ለማየት ስላቃተው እነ ቅዱስ እስጢፋኖስን ለመሞታቸው ተባባሪ ሆነ ብለናል ከዚህ የተነሳ በእኛ ህይወት ውስጥ ደግሞ ክፉ መንፈስ ሲቀድም በጎ የሆነው ነገር ለእኛ ሞት ይሆንብናል ማገልገል ሞታችን ነው መስበክ መቀደስ ሞታችን ነው ንስሐ መግባት መቁረብ ሞታችን ነው ኃጢአት መስራት ደግሞ ጽድቃችን ነው ማማት በክፉ መንገድ መሄድ የክፎችን ስራ መስራት መጠንቆል ማስጠንቆል አጋንንት መጥራት ማስጠራት በየጠንቋዩ በየዛሩ ቤት መቆም ይሄ ለእኛ ክፉ እንደሆነ አይገለጽልንም ለምን ክፉ የሆነውን ነገር የምንለይበት ዋናውን የክፉ መንገድን የምናውቅበት ዋናው ማወቂያ አይምሯችንን ክፉ አስቀድሞ ስለሚይዘው በቃ በጎ የሆነው ነው ለእኛ ክፉ የሚሆንብን ክፉ የሆነው መልካም እንደሆነ መልካም ነገር እንዳደረግን ብዙዎች በሰዎች ማልቀስ በሰዎች መቸገር በሰዎች ማጣት እንዴት አይነት ደስታ እንደሚሰማቸው ራሳቸው አቅም ኖሯቸው ሲበድሉ የቱን ያህል ደስ እንደሚላቸው እንዲህ አረኩት እኮ እንደዚህ አርጌ ጎዳሁት እኮ ብለው እንደ ታሪክ እንደ ዝና የሚያወሩት ይሆናሉ ከዚህ የተነሳ ብዙዎች ጽድቅን ትተው አመፅን በጎ ነገርን ትተው ክፋትን ሲያገለግሉ ሲሰሩ እናያቸዋለን ስለዚህ ወዳጆቼ በጎ ነገር መስራት እግዚአብሔርን መምሰል ነው ከክፉ ጋር መቆም ደግሞ ክፉውን ማገልገል በክፉ መንገድ መሄድ ክፉ ማሰብ ክፉ መስራት ክፉ የሚበረታበትን ለክፎች አቅም መሆን አንዳንድ ጊዜ እኛ ክፉ አንሰራ ምንልና ክፉ ለሚሰሩ ደግሞ ሀብት እንድንሆናቸው ክፉ ስራ እንዲበረታ አቅም እንዲያገኝ በሀሳብ በመሳሪያ በገንዘብ በማቴሪያል የምንረዳቸው ከሆነ ክፉን እኛ አልሰራንም ማለት አንችልም ክፉን ሰርተናል ክፉውን አገልግለናል ማለት ነው ከዚህ የተነሳ ራሳችን ክፉ አልሰራንም ግን ካሰብነው ነው ከሰራው የበለጠኛ ክፉን አገልግለናል ማለት ነው ስለዚህ ክፉ መስራት ለማንም አይበጅም እኝህን አባት እንግዲህ ያታለላቸው ክፉ መጀመሪያ ከዘር መጥቶ ክፉ ቦታውን ስለያዘው ለሳቸው በጎ ነገር ስድፍና ነው በጎ ነገር አላዋቂነት ነው ክፉ ደግሞ ጥበብ ነው ክፉ ደግሞ እውቀት ነው ክፉ ደግሞ ከሰው በላይ ያደርጋል ወደ አሰቡት ቶሎ የሚያደርስ ይሆናል በክፉ መንገድ ከሄድን ሰዎች ይፈሩናል ግርማ ሞገስ እያለ የሌለውን የሌለውን የማይገኘውን ስምና ዝና በመስጠት ብቻ የዲያብሎ ስም ስራ እንድንሰራለት በእሱ መንገድ እንድንቆም የእግዚአብሔር የሆኑትን ደግሞ እንድንጎዳ እንድናስራቸው እንድናጠፋቸው እንድንበድላቸው አቅም ሆኖ በውስጥ ጉልበት ሆኖ በውስጥ ይመክረናል ያሳየናል እኛ ከሰው በላይ የቆም ከሰው በላይ የምንኖር ያደርገናል ግን በበረከት በፍቅር በጸጋ እግዚአብሔር በሞገስ ከእንስሳት እናንሳለን በዚህ ሁሉ በረከት ውስጥ እግዚአብሔር ከእኛ ስለተለየ እግዚአብሔር የምንጸሌውን ጸሎትን አይሰማም የምናደርገውንም መስዋይት አይቀበልም ለምን መጀመሪያ እኛ ክፎች ስለሆነን እግዚአብሔር ንጹህ ልብ ነው ከሁሉም በፊት የሚፈልገው መስጋናችንንም ከማቅረባችን በፊት ንጹህ አእምሮ ንጹህ ልቡና ንጹህ ወንድምን መውደድ ይህንን ከሰው እግዚአብሔር ይፈልጋል ስለዚህ ደግሞ ስለ በጎነት ታዲያ ቅዱስ ጴጥሮስ በምዕራፍ 3 ቁጥር 13 ላይ እንዲህ ሲል በጎነትን ይገልጻል በጎን ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው ነገር ግን ስለ ጽድቅ እንኳን መከራ ብትቀበሉ ብፅዋድ ናችሁ በጣም የሚገርም አነጋገር ነው ቅዱስ ጴጥሮስ የሚነግረን ወገኖቼ በጎን ለማድረግ ብንቀና የሚያስጨንቃችሁ ማን ነው በቃ የሚያስጨንቀንማ ሰይጣን ነው በጎ ለማድረግ እንዳንቀና እንዳንፈልግ እንዳናስብ የሚያደርገን ብዙዎቻችን የታሰርንበት ሰይጣን ይህ ሰይጣን ከምን መጣ በትምህርት ቤት ከክፉ ሰዎች ከዘር መንገድ ላይ ካዩም ቡዳዎች ቁጭ ብለን ካለንበት ከምናጠናበት የልክፍት መንፈስ በቃ ሰይጣን የሚገባበት ቤትኛውም ህይወትና መንገድ ውስጥ ሰይጣን አለ በ ይሄ ዓለም ሰይጣን የሚመራው ስናመልክ ስንሰግድ ስንጸልይ ስንንበረከክ ስንጾም ንስሐ ስንገባ ስንቆርብ ብቻ ከኛ ሰይጣን ይልቃል ያለዛ ሰይጣን በዓለሙ ላይ የተፈታበት ያለበት በየትኛውም ህይወትና መንገድ ውስጥ የሰይጣን ሰራዊት አለ ይህንን ለማየት መቸም ምልክት እንደማትጠይቁ እርግጠኛ ነው ስለዚህ በጎን ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው የተራበውን እንዳናበላ የተጠማውን እንዳናጠጣ የሚከለክለን ለታረዘው እንዳናለብስ የሚከለክለን መልካም የሆነውን ነገር እንዳንሰራ የሚከለክለን በጎ የሆነውን ነገር እንዳናስብ የሚከለክለን ለሌሎች በበጎነት እንዳንተርፍ የሚከለክለን ሰይጣን ነው እንፈስ ቅዱስ አይደለም ስለዚህ ብዙ ሰዎች ይሄ ያልተገለጸልን ቀደም ሲል እንደነገርኳችሁ የሚያስበውን አይምሯችንን የሚያስተውለውን አይምሯችንን ሰይጣን ስለያዘው በጎ የሆነው ነገር ለእኛ ክፉ እስኪመስለን ድረስ በክፉ መንገድ እንኖራለን በክፉ ሀሳብ እናስባለን ክፉ የሄደበትን መንገድ እናደንቃለን ከዚህ የተነሳ በጎ ለማድረግ ብትቀሩ የሚያስጨንቃችሁ ማን ነው ያለው ቅዱስ ጴጥሮስ ከዚህ የተነሳ ነው ለምን አለም ሁሉ በሰይጣን ስለተያዘ ሰው ሁሉ የሚሰራው የሚያስበው የሚያደርገው የሰይጣንን ስራ የሰይጣንን መንገድ የሰይጣንን ምሪት ስለሆነ ስለዚህ ሰዎች መሰልጠን አድርገው ማወቅ አድርገው ዛሬ ብዙዎችን አንዳንዶች በሚታይ በሚዳስስ በሚጨበጥ በስጦታ እቃ ውስጥ ሰይጣንን አገናኝተው ሰይጣንን አቆራኝተው ወደ ህይወታችን ወደ ቤታችን ያመጡታል አንዳንዶች ክፎች ከመሆናችን የተነሳን ለሰዎች በጎ የማናስብ ከመሆናችን የተነሳ ምን እናደርጋለን ዛሬማ አለም ሰልጥ ነው በስልኩ ሰይጣንን ይልካሉ በጣም የሚገርም ነው አሁን ለዘመኖቻችን ሰባኪዎች ይሄንን መንገድ ይህንን የሰይጣንን ውጊያ የሰይጣንን ስልትና ጥበብ ለማያውቁ ሰዎች ይሄድን መንገድ ስንትና ነው በዮሐንስ ራእይ ምዕራፍ 3 ላይ የሰይጣንን ጥልቅ ነገር እወቁ ይላል ሰይጣን ጥልቅ ነው አንዳንዶች ሰባኪያን በጣም የሚገርመው ሰይጣን ወይም ዲያብሎስ እንዲህ ይሰራል እንዲህ ያደርጋል ብለን ስንናገር የሰይጣን ስም እንዳይጠራ የዲያብሎስ ስም እንዳይጠራ የሚፈልጉ ከተጠራም የሚጨነቁና የሚቆጩ ሰባኪያን አለን ለምን ለምንድን ነው ይሄ የሆነው ሰው ይወቅ ሰው ይወቅ በቃ ተወደደም ተጠላም እኮ በየጸበሉ በየገዳሙ በየቤተ ክርስቲያኑ ሰይጣን ባይኖር ለምን ሰው ይጮኋል ለምን ሰው ያጣል ለምን ሰው ይጨንቃል ለምን ሰው ጤና ያጣል ለምን ሰው ይራባል ሰይጣን ስላለኮ ነው ለምን አለሙ እንደዚህ ዛሬ በስውር ስናመልክ የነበረው ጉዳይ ዛሬ በፀሐይ እኮ አለም ላይ ወጥቶ ከተማ ውስጥ ገብቶ የምናየው ነገር ነው አደለ ድሮ በስውር በጫካ በሜዳ በዋሻ በጥሻ ሲደረግ ወይም በቤት ውስጥ በተዘጋ ቤት ውስጥ ሲደረግ የነበረ አምልኮ ጣዖት ዛሬ ይፋ ወጥቶ ሰው ሁሉ ለአጋንንት በሰገደበት በተንበረከከበት በተገዛበት ጊዜ የሰይጣን ስም እንዳይነሳ እንዳይጠራ የሚፈልግ ምን አይነት ሰባኪ ነው እንደው ዘዳግም ምዕራፍ 23 13 ላይ አንድ ነገር ትዝ ይለኛል ያልኳችሁንም ነገር ሁሉ ጠብቁ የሌሎችንም አምላክ ስም አትጥሩ ካፋችሁም አይሰማ ይሄ ታዲያ ዛሬ ምን እየተጠራ ነው በየወንዙ በየሜዳው አሁንማ ጊዜው ወቅቱ ነው ምን እየተጠራ ነው እግዚአብሔር እየተጠራ ነው እንዲ እንዳያጠፉህ በዙሪያችሁ ያሉትን አሕዛብ የሚያመልኳቸውን ሌሎች አማልክት አትከተሉ ዘዳግም ምዕራፍ 614 ላይ እንዲሁ ደግሞ ይላል አምላክህን እግዚአብሔርን ብትረሳ ሌሎችንም አማልክት ብትከተል ብታመልካቸው ብትሰግድላቸው ፈጽሞ እንዳትጠፉ እኔ ዛሬውኑ እመክራችኋለሁ እመሰክርባችኋለሁ ስለዚህ እግዚአብሔርን ትተው ሌሎችን አማልክት ስለተከተሉ ስለሰገዱላቸውም ስላመለኳቸውም ስለዚህ እግዚአብሔር ይህንን ክፉ ነገር ሁሉ አመጣባቸው ይላል ነገስት ቀዳማዊ ዘጠኝ ምራፍ ስለዚህ ዛሬ ዲያብሎስን በከተማ በገጠር በወንዝ በዋሻ በአደባባይ በባህር እያመለክ ነው እየሰገድን ባለንበት ዘመን ክፉ በእኛ ላይ ቢሰለጥን በጎነት ከኛ ህይወትና ልቡና ቢወጣ ምን ይደንቃል ምን ይጨንቃል በዚህስ ጊዜ ዓለም በአንድ ቃል ሀሎይ እየተባለ በሚሰግድበት ዘመን በእኛም አካባቢ ስሙን ለውጦ እኔ አልነግራችሁም እናንተ ታውቃላችሁ አለም በአንድ ልብ ባመለከበት ዘመን ይህ የዲያብሎስ ስራ ነው ይህ የሰይጣን መንገድ ነው ይህንን አይነት ሁኔታ አምልኮ የዲያብሎስ ነው የእግዚአብሔር አይደለም ብለን ስንናገር ለምን የሰይጣን ተጠራ? ለምን የዲያብሎስን ስም ትጠራላችሁ እናንተ የሰይጣንን ስም የምትጠሩ ራሳችሁ ሰይጣን እንዳትሆኑ ተብሎ የሚያናግር ነገር መኖር ነበረበት እንዴ ሲሆን የምናገለግለው ምናመልከውን ስለምናቅ ነው የምናገለግለው እግዚአብሔርን ነው የምናገለግለው ሰዎችን ነው ሰዎች ከክፉ እንዲርቁ ከክፉ እንዲለዩ ከአመፅ እንዲርቁ ለእግዚአብሔር እንዲሆኑ ለእግዚአብሔር የሚመች ትውልድ እንዲበዛ እንዲበቅል እንዲያፈራ ለእግዚአብሔር ብቻ የሚሆን ህዝብ እንዲኖር እግዚአብሔር ምድሪቱንም ሀገሩንም አየሩንም ሰላሙንም እንዲባርክ ይህንን መናገር በአንድ ያስተሳስራል በአንድ ያቆማል እንጂ እናንተ እግዚአብሔር ስም ለመጥራት ለምን እናፍራለን ለምን እንፈራለን ዝም ብለን ወንጌሉ እንዲህ ይላል ብለን መልካም አድርጎ ማንን ያስከፋል ክፉ የሚያደርግ ደግሞ ሰይጣን ነው ማለት ስሙን መግለጽ ለምን እናፍራለን ለምን እንፈራለን ብዙዎች በክፉ ተይዘ ክፉውም ክፉ ለማለት አቅም ሲያንሰን ሰማኤያንና አንባቢያን ይህንን ሰምተው በእውነት ማን እንደሚነግራቸው ማን እንደሚሰብካቸው ማወቅ ተገቢ የሚሆንበት ጊዜ ላይ እንዳለን እረዳለሁ ከዚህ የተነሳ በጎ ለማድረግ ብዙዎች የተጨነቁበት ሰዓት ነው ክፉ ጥሶ የወጣበት ጊዜና ሰዓት ነው በክፉ ፍርድ ቤቱ ተይዟል በክፎች መልካም የሆነው ነገር ሁሉ ተይዟል ተዘግቷል በሩ እና ስለዚህ በዚህ ሰዓት በዚህ ዘመን ላይ ይህንን የሚያደርግ የሚያጨካክል የሚያገዳድል ከሀገር የሚያሰድድ እያለን እንዳንበላ እንዳንጠጣ ቤታችንን አዘግቶ ቀያችንን አስነቅሎ ከሀገር የሚያወጣን ከሀገር የሚያፈልሰን ከኖርንበት ካደግንበት ከተማርንበት ሀገር እናንተ ውጡ ተብሎ በሚወጣበትና ሰው ለሰው በተጨካከንበት ከሀገር በሚሰደድበት ሰዓት ይህንን የሚያደርግ ሰው ላይ ያደረ ክፉ ጋኔን ነው ይህንን የሚሰራ በሰው ልቡና ውስጥ አድጎ ጎልምሶ ስልጣን ይዞ ተሰሚ ሆኖ በሰው ውስቁልና በሰው ችግር ደስ የሚሰኘው ሰይጣን ነው ማለት ለምን እንፈራለን እግዚአብሔር መንፈስ ቅዱስ እኮ ስለሌሎች መኖር ተስፋ ነው ስለ መኖር ስለሌሎች ሌሎች በህይወት መኖር በህይወት መቀጠል እኮ ብርሃን ነው የእግዚአብሔር መንፈስ እኮ ማንንም አይቃወምም የእግዚአብሔር መንፈስ ለሁሉ ብርሃን ነው የእግዚአብሔር መንፈስ የሚጨነቁትን የሚያረጋጋ ለተሰደዱት ሁሉ መጠጊያ የሚሆን የእግዚአብሔር መንፈስ ላዘኑት ሁሉ ተስፋ የሚሆን ለሀጡት ሁሉ ምንም ሳይኖራቸው አእምሮን አልፎ ሰላምን የሚሰጥ በረከትን የሚሰጥ ምንም በሌለበት እኮ ሰላምና ደስታ በልቡናችን ውስጥ የሚያሰፍን የእግዚአብሔር መንፈስ ነው ስለዚህ ዛሬ ክፉ ይህንን ያደርጋል ብለን ስንናገር ለምን ሰይጣን ስሙ ተጠራ ብለው የሚጮሁ ሰዎች የሚሰሩት የእግዚአብሔርን ነው የሰይጣንን ስራ ነው የሚሰሩት ስለዚህ እንግዲህ ዛፍ ከፍሬው ይታወቃል መልካም የሆነውን መልካም ክፉ የሆነውን ክፉ እንድንል ደግሞ የኛ አይምሮ በእግዚአብሔር ተባርኮ ተፈጥሯል ስለዚህ በጎ የሆነውን በልተን አንዳንድ ጊዜ የምናቀው አለን አንዳንዴ ሳንቀምስ አይተን የምናውቀው በጎ መሆኑን ክፉ መሆኑን የምንለይበት ደግሞ የእግዚአብሔር ጸጋና ጥበብ በራሳችን አእምሮ ውስጥ ይነግረናል እናውቃለን ስለዚህ ወገኖቼ ዛሬ በዚህ ዓለም የምንራብበት እያለን የምንጠማበት እያለን የምንኖርበት ሀገር ሳይጠበን የምንገዳደልበት እናት በማይፀኗ ያለ ልጅ ሆዷ ተቀዶ በሚወጣበት አለምና ዘመን አይናችን እያየ ጆሮችን እየሰማ ይህንን የሚያደርግ እንግዲህ ሰይጣን የት ቦታ ሄደን እንየው ሰይጣን አይታይ አይጨበጥ አይዳሰስ ሰው ህይወትና ልቡና ውስጥ ገብቶ ግን ሰውየውን በመልክ ሰው ነው በስራው ሰይጣን ያደርገዋል ዛሬ ሰይጣን እኮ ስራውን አቁሞ ቁጭ ብሎ ሰውን በሪሞት ኮንትሮል እንደሚቆጣጠረው አድርጎ የምናይበት ሁኔታ ነው ከሀገር ጫፍ እስከ ሀገር ጫፍ ከከተማ እስከ ገጠር የምናይበት ነው በዚህ ሰዓት ሰዎች አንድ እናት ወልዳ በቤቷ ውስጥ ተቀምጣ የሰውን እርዳታ በምትጠብቅበት ሰዓት እንደ ሀገራ ወግ እንደ ሰፈሯ ህግ እንደ አካባቢዋ ደንብ የሰዎችን ልማድ በምትጠብቅበት ሰዓት ቤቷ እንዳትወጣ ተዘግቶ ከነ ትቃጠል ተብሎ ጎጆዋ የሚቃጠልበት ዘመን ላይ ደርሰን ይህንን የሚያደርግ ሰይጣን ነው ልትወል የደረሰችን ሴት ሆዷን ሰንጥቆ ማውጣት ማለት ይህንን የሚያደርግ አጋንንት ነው ማለት በዚህ ሰዓት የክፎች ስራ ካልተገለጠ ክፎችን የሚነዳ ክፎችን እንደ ከብት እየነዳ ክፉ የሚያሰራቸውን ይህንን የሚሰራ አጋንንት ነው ለማለት ለምን እንፈራለን ሰዎች እግዚአብሔር የፈጠራላቸውን አእምሮ የህሊና ወቀሳና ዳኛ እንዳይኮንናቸው እንዳይነቅፋቸው እንዳያስጨንቃቸው በሐሺሽ በጋንጃ ደንዝዘው በመጠጥ ፈዘው እንኳን ሰው ላይ የሚያደርጉትን የሚጥሉትን ነገር ራሳቸው ላይ እንኳን ቢወድቅ ስሜት በማይሰጣቸው ደረጃ ውስጥ ሆነው በዚህ ደረጃ ሰውን ቀርቶ እንስሳን ሰውን ቀርቶ እንስሳ ለመጉዳት በሚዘገንን ሁኔታ ሰዎች እየተጨነቁና እየተገደሉ ባለበት ሰዓት እየተቃጠሉ ባለበት ሰዓት ይህንን የሚያደርግ ይህንን የሚሰራ ሰው ላይ ያደረ ክፉ ሰይጣን ነው ብለን ስንናገር እንዴት ይሄ ክፉ እንደሆነ ለሌሎቻችሁ ይህንን ሁኔታ ለማስረዳት ይከብዳል ከዚህ የተነሳ እንግዲህ በጎ ብትሰሩ የሚያስጨንቃችሁ ማን ነው የተባለው ይሄ ነው በጎ በመስራታችን ተጨነቅን በጎ በማሰባችን ተጨነቅን ለምን ብዙ ክፎቹ ብዙዎች ስለሆኑ አስጨናቂዎቹ ብዙዎች ስለሆኑ መልካም የሚሰሩ ደግሞ ጥቂቶች ስለሆኑ በእግዚአብሔር መንገድ እና በእግዚአብሔር ጽድቅ ውስጥ የሚኖሩ ትንሾች ስለሆኑ ክፉ የሚሰሩት ደግሞ እና ምድሩን ስለሞሉ አሁን ድሮ ክፉ መስራት ነበረ የሚያሳፍረው ዛሬ እኮ በጎ መስራት አሳፋሪ እየሆነ መጣ ሁሉም ከክፉ ጋር ተባበረ ሁሉም ክፉን ለመደ በቃ ኃጢአት ሰርተን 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 ከኃጢአት ጋር ስንለማመድና ከኃጢአት ጋር ስንኖር እንደ ኃጢአት የምንፈራው ጽድቅን ይሆናል እንደ ኃጢአት የምንፈራው በጎ ነገርን እየሆነ መጣ በክፉ ነገር ደግሞ ማገልገልና መስራት በክፉ ውስጥ መኖርና ክፉን መኖር በቃ ጽድቅ ሆኖ ታየ በቀ የእግዚአብሔር ሰዎች ከምድሪቱ ላይ ሲያልቁ ሲጠፉ በበጎነት ሊኖር የሚችል ሰው በጎን ዋጋ የሚያስከፍለው ሆኖ ሲያገኘው በጎ መስራት እያሰበ እየፈለገ ከኋላውም ከፊቱም የቆሙት ክፉ ለመስራት ክፉ ለማድረግ የተዘጋጁ ሰዎች መሆናቸውን ሲረዳና ሲያውቅ በቃ እኔም እንደ አካባቢ ይሆናለሁ ብሎ ክፉን ለመስራት ባይችል እንኳ ከክፉ ጋር ተባብሮ። በጎን ነገር በውስጡ ውጦ ዝም ብሎ በቃ ያልፋል ያሳልፋል ማለት ነው እና ስለዚህ እና ወንድሞቼ በጎን ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው እንዳለ ቅዱስ ጴጥሮስ የሚያስጨንቁን አመፀኞች ግፈኞች በደለኞች አጢአተኞች በዙሪያችን በአካባቢያችን በውስጣችን በህይወታችን በኑሯችን በተስፋችን ውስጥ ስላሉ እነዛ በውጭ የምናያቸው የሚታዩ የሚዳሰሱ ብንችልም የምንርቃቸው ናቸው የማንርቃቸው ግን ውስጣችን ያደፈጡ አይነ ጥላው ዛሩ ሟር ተመተቱ ቡዳው ውስጣችን ሆኖ ጥሩ እንዳንሰራ የሰራ ነው በረከት እንድናጣ ጥሩ እንዳናስብ በአሰብነው በጎ ነገር ልክ መጠን ወደ አሰብነው በጎ ነገርና ቦታ እንዳንደርስ የእንቅፋት ድንጋይ የሚሆኑ ውጭ ካሉት ጠላቶቻችን ውስጣችን ቁጭ ብለው የሚያሾከሽኩ ክፉ መንፈሶች ጋር እንዳለን አውቃችሁ ሁልጊዜ በአምልኮት በጸሎት በምልጃ በመንበርከክ እንሳ በመግባት ስጋ አምላክ በመቀበል እነዚህን የውስጥ ጠላቶቻችንን ማሸነፍ ማንበርከፍ ከውስጣችን ማባረር እንደምንችል ተረድታችሁ ሁልጊዜ እጃችሁን ዘርግታችሁ ለእግዚአብሔር ምስጋናና ጸሎት እናቀር ከዛ በጎነት ወደኛ ውስጥ ይመጣል ክፉ እንኳን ቢኖር ክፉ ቦታውን እየለቀቀ በጎ ቦታውን እየያዘ የዛን ጊዜ ህሊናችን የሚያስበው አይምሯችን የሚያስበው መልካም ነገርን ማድረግ ሞት መሆኑ ቀርቶ በጎ መስራት ሞት መሆኑ ቀርቶ በኛ ውስጥ በጎ መኖር በጎ ስለ መልካም ነገር መኖር ጽድቅ ሆኖ ይታየናል የሚያስጨንቀንን እናሸንፋለን ጠላታችንን እንጥላለን ከዛ ባለፈ ለሌሎች ተስፋና መጽናኛ ሰላምና ቸርነት የምናደርግ ሰዎች እንሆናለን ከዚህ እንግዲህ በመነሳት ቀድሞ በፊት ያልኳችሁና የላኩላችሁን ሀሳብ እዚህ ላይ ላስገባ እንግዲህ በጎነትን የሚከለክሉንን በክፋት እንድንቆም ክፉውን የሚያግዙን ብዙዎች እንደሆኑ ቀደም ሲል እንግዲህ በቅዱስ ዳዊት ተነስቼ በቅዱስ ጴጥሮስ ላይ የጨረስኩትን ሀሳብ ተረድታችሁኛል እንግዲህ በጎ ማድረግ ከእግዚአብሔር ጋር መቆም በጎ መስራት ለእግዚአብሔር መኖር ለጽድቅ መኖር መሆኑን አውቀን እግዚአብሔር በሰጠን እውቀት በሰጠን ሀይል በሰጠን ሀብት በሰጠን ገንዘብ በሰጠን አይምሮ በሰጠን ሰላም ከኛ የሚያልፍ ለሌሎች የሚተርፍ ብርሃን ሆነን እግዚአብሔርንም ሰዎችንም እንድናገለግል በኛም አገልግሎት እግዚአብሔር ደስ እንዲለው ሰዎችም ሰላም እንዲያገኙ ለሰላም መንገድ የዘላለም ብርሃን ለመሆን እግዚአብሔር ያግዘን እግዚአብሔር ሀይላችንን ሀሳባችንን ምኞታችንን ስራችንን ሁሉ እግዚአብሔር ይባርክልን እንግዲህ ወደ ተነሳሁበት ሀሳብ ስመለስ እንግዲህ ቀደም ሲል ነገስት ያው አቆጣጠር ውስጥ የገቡ አንድ አባትን እንደገለጽኩላችሁ ታስታውሳላችሁ ስለዚህ ነገር ሰፋ ባለ ሁኔታ እንግዲህ ለመምጣት ሞክራለሁም እኛ አባት እንግዲህ እግዚአብሔር ፈቃዱ ሆኖ ከእኔም ጋር ሌላ ሰው ጨምሬ በተቻላቅም ስለዚህ ነገር በጥልቀትም በስፋትም ተነጋግረን እኚህ አባት እንደውም ከዛ ባለፈ በዚህ በእውቀቱ አድማስ የሚያግዛቸው የሚረዳቸው አጎታቸው የሆነ እድሜያቸው ወደ ሰባ አምስት ዓመት የሆኑ አባት ናቸው እሳቸውንም እንደው ንስሐ እንዲገቡ በዚህ ህይወታቸው በሙሉ በዚህ እውቀት ውስጥ ተጣምሮ እንጀራቸውም ሀብታቸውም ይሄ እንደሆነ ብዙ ሰዎች የሀገሩ ነጋዴዎች የአካባቢው ሰዎች ልጅ ሲታመምባቸው ችግር ሲገጥማቸው በአጠቃላይ ሌባም ሲሰርቃቸው በአጠቃላይ ህይወት ሲታወክ ወደ ኒህ አባት እየመጡ እንግዲህ የሚጠይቁ ሰዎች የሚረዱ ናቸው ይህን ሰውንም በእድሜያቸው ማርጅተዋል እኔ እንደውም መጽሐፋቸው ልወርስ ነበረ አሁን ይሄ ደግሞ እግዚአብሔር ፈቃዱ ሆኖ እናንተን ካገኘሁኝ የእኔ ብቻ መዳን ጥሩ ስላልሆነ እንደውም ከእኔ ጎደለውን ከሳቸው እያመጣሁ የምሞላው የማከናወነው እንዲህ አይነት አባት እንዲህ አይነት ቦታ ስላሉ ይህን ሰው ሄዳችሁ ብትነግሩልኝ ወደ እናንተ እዤ ለመምጣት አቅምም ስለሌላቸው ሰዎች በቤታቸው እየሄዱ እንደው ነገሩን ልተው ቢሉ እንኳን አትተው እኛ ምን እንሆናለን በምን እንደገፋለን ብለው ስለሚያስጨንቋቸው በዚህ ህይወት ውስጥ ነው የሚኖሩት ብለው ስለነገሩን ወደ እኛ ሰው ቤት ሄደን እሳቸውንም በማስተማር እንደው ሰው እያስቸገረኝ እያስጨነቀኝ ነው እንጂ ኔ ምኮ እንደውንስሐን ያስገባኝ ሰው ካገኘው ቤቴ ድረስ ከመጣማ ይሄ እግዚአብሔር አይቶኛል ጎብኝቶኛል ማለት ነው በማለት ወደ በጎነት ወደ ጽድቅ ወደ ንስሐ መጥተዋል በጣም የሚገርመው እዚህ ላይ ቅድም ያልኳችሁ ሰዎች ከእግዚአብሔር ይልቅ እግዚአብሔርን ዳኛ ከማድረግ ይልቅ ሲነግሩን ፍርድ ቤት ያለባቸው ሰዎችም ወደ እኔ ይመጣሉ አሉ የታመሙ ሰዎችም ወደ ይዘው ይመጣሉ እንግዲህ አያችሁ አደለ ይሁላችሁ በጎነት ከሰው ህይወት ውስጥ ሙልጭ ብሎ ሲጠፋ ሰይጣን በሰው ህይወት ውስጥ ሲገባ ምንሄደው ሁሉ ያ ሰይጣን በውስጣችን የገባው ሰይጣን የሚወስደን ቦታ የራሱ ቦታ አለው የራሱ ቦታ የራሱ መንግስት አለው በቃ ራሱ ያቋቋመው ራሱ የገነባው ቤት አለው። እና እኚህ ሰው ንስሐ እንኳን ለመግባት ቢፈልጉ ሰዎች እያስጨነቋቸውና እያስገደዷቸው እኛ ምን እንሆናለን አረ እግዚአብሔርን ያህል አምላክ አለ አረ እግዚአብሔርን ያህል አባት አለን እኮ አረ እንደው ጣሙ ታይምሩ ከምሄር እግዚአብሔር ይላል እኮ የእግዚአብሔር ቃል ቅዱስ ዳዊት እንዲህ ይላል በመዝሙር 3 ላይ የታየን መላክ እግዚአብሔር አውዶሙ ለለይ ፈርህጎ ወያድህኖ ሙጣሚ ከመሄር እግዚአብሔር እንግዲህ በሚፈሩት ዙሪያ የእግዚአብሔር መልአክ ይሰፍራል ይከባል የሚፈሩትንም ያድናቸዋል እግዚአብሔር እንዴት መልካም እንደሆነ እግዚአብሔር እንዴት የሚወደድ እንደሆነ እዩት ቅመሱት እንደው ጣሙን አረጋግጦ ብሎ ቅዱስ ዳዊት ይነግረናል እና ቃል የእግዚአብሔርን ምረት የእግዚአብሔርን ቸርነት የእግዚአብሔርን በቁነት የእግዚአብሔርን አዳኝነት ካላየን ካልቀመስን በቃ እግዚአብሔር ያለ የማይመስለን ብዙዎች ነን እና ከዚህ የተነሳ ሰውየውን ስሐ ለመግባት እንኳን ቢሹ ቢፈልጉ ሰዎች ሌሊት መተው በሌሊት መጥተው የሚያንኳኩ እንቅልፍ የማይወስደኝ ሰዓት አለ ሌሎችን በማገልገል አያችሁ በክፉ መንገድ ምን ምንሃል ሰዎች ክፉውን ለማገልገል ክፉውን ለመምራት ድካም እንዳለባቸው እንቅልፍ እንደሌላቸው በጣም የሚገርመ ነገር ነው እና ከዚህ የተነሳ በጣም የሚገርመው እኔ አሁን እኔ ጋር ከመጡት ሰውዬ የበለጠ በእውቀት የጠለቁ በዚህ በመናፈስቶ ዓለም ብዙ ንግግሮችን ብዙ የአራዊት አጫጫህ ጭምር የሚያውቁ የወፍ የጂብ የቀበሮ እንዲህ የመሳሰሉትን እንስሳት አጫጫህን ሁሉ የሚተረጉሙ ናቸው በጣም የሚገርም ነው ይህ እንግዲህ ይህን ተርጓሚው አልኳቸው በጭሩ ለእናንተ እንደው ለማሳየት ይህ አሁን አባታችን ይሄ የሚነግሩኝ ነገር በእግዚአብሔር መንፈስ ቅዱስ ነው ስ በሰይጣን እገዛም የእግዚአብሔር መንፈስ ቅዱስ እዚህ ውስጥ ምን አገባው ነው ያሉት ይሄ ሌላ መንግስት ነው በቃ ራሳቸው ተረድተዋል ራሳቸው አውቀዋል ከዚህ የተነሳ በቃ ይሄ ክፉ መሆኑን ካወቁ እስከ ዛሬ እንዴት ዝም ብለው ኑሩ ሰው የራሱ መንገድ አለው በቃ እኔ በመንገዴ ይሄ ነው እድሌ ሆኖ በዚህ መንገድ ኖር ያለው ጊዜ ደርሶ ደግሞ ወዳተር ዛ ስለዛ ነገር እንዳስብ አድርገኝ አሁን ወደ መጠሀበት ግባ እና ነገር ወደ ህይወት መንገድ የምመለስበትን ንስሐ የምገባበትን ነገር አስተምረኝ እርዳኝ አሳውቀኝ በማለት ይሄንን ምን ግስንግሱ ያለው ጉድ ለብቻ ነው ምነግራችሁ ነገር አይደለም በጣም የሚገርም ነው ይሄ እንግዲህ ይሄ አስትሮሎጂ ወይም ፍካሪ ከዋክት ብለው የሚናገሩት እንግዲህ በመጽሐፍ ቅዱስ እንዲህ የሚል አለ ወንድ ልጅ ሴት ልጁን በእሳት የሚያሳልፍ ሟርተኛ ሞራ ገላጭ አስማተኛ መተተኛ በድግምት የሚጠነቁል መናፍስትንም የሚጠራ ጠንቋይም ሙታንሳቢም ሳቢም በእናንተ ዘንድ አይገኝላል ዘዳግም 18 10 ላይ እና ይሄ ቃል የእግዚአብሔር ቃል ሆኖ እያለ እርሶ መንፈሳዊ ትምህርትም የተማሩ እንደመሆኑት መጠን ይሄ ቃል እያለ እንዴት እርሶ በዚህ መንፈስ ውስጥ ለመኖር ይሄን ያህል ጊዜና እድል ሰጡት ብዬ ጠይቅያቸዋለሁ በቃ ተጠርቸበታለሁ እንደውም ቅድም እንዳልኳችሁ ሳኦልን ጠቀሱልኝ ሳኦል ወደ እግዚአብሔር ሳይመለስ ወደ እግዚአብሔር ሳይመጣ በነበረበት አመለካከት አድርገ ውሰደኝ ዛሬ እኔ አሁን እንግዲህ ንስሐ በመግባት ብቻ ሳይሆን ቄደር በመጠመቅም ነው ንሳሄን የምናገረው ቄደር ያስፈልገኛል ከዛ በኋላ እንግዲህ መቼም እግዚአብሔር ምረቱ ብዙ ስለሆነ በመጨረሻዋ ሰዓት ላይ እግዚአብሔር እናንተልኮ ወደ እኔ ካመጣ በቃ እኔ እንደ ቅዱስ ጳውሎስ ለእግዚአብሔር ተጠርቻለሁ በቃ በዘመኔ ሁሉ በድየዋሉ አስቀይም ግን በአስራ አንደኛው ሰዓት ላይ መታችሁ ሮ ቀብታችሁ ቄደር አጥምቃችሁ ንስሐ ሰታችሁ እስከ አምላክ ለመቀበል ቀኑ ናይን ከደረስኩኝ ከኔ በላይ የበደለው የለም ከኔም በላይ የማረው የለም ብዬ ፈጣሪን አመሰግናለሁ በህይወት በነበርኩበት በጉብዝና በጉልምስና በነበርኩበት ሰዓት ያጠፋሁትን ያደረግኩትን ነገር ሁሉ ክፉ ነገሮች ሁሉ እግዚአብሔር ይቅርካለኝ ይህንን ደግሞ እውቀትና ጥበብ ነው ብዬ ለሌሎች ያስተላለፍኩትን እንዲሁ እየጠራሁ እየጠራሁኝ በእናንተ ፊት ትምህርት እንዲወስዱ ንስሐ እንዲገቡ እግዚአብሔር የወደዳቸውንና እና የፈቀደላቸውን አደርጋለሁ ህይወቴን ሰጠኝ ድረስ በማለት በዚህ ሁኔታ ተነጋግረን አውደ ነገስት እንግዲህ በጥንታውያን ሊቃውንት ጠበብት የተዘጋጀ የሥነ ምርምር ውጤት እንደሆነ የተነገረለት ታላቅ ብሔራዊ ቅርስ ነው እየተባለ የሚሞካሽ ነው እና ይሄንን መሞካሸቱ በመንግስታዊ ደረጃ የታተመ በመሆኑ ስቦኝ ወደዛ ነገር ውስጥ የጨመረኝ አንድም እንግዲህ በሀገራችን ሊቃውንቶች ቦታ የተሰጠው በሀገራችን አዋቂዎች የተከበረ መሆኑን ሳውቅ እንዲህ ኮከብ ሌሎቹ እንደሚቆጥሩት ዝም ብሎ እሱ ገልጃጃ አስተሳሰብ ነው ነው ያሉ ኒሜ የመረጥኩት ይኸውም ደግሞ ልጄ የምለው ወንድሜ የምለው የወንድሜ ልጅ የሰጠሁት ይህንን የውርሻው መንፈስ ነው ማን ማያውቀው እሱን ብዙዎች የሚያውቁት ይህንን የኮከብ አቆጣጠሩን አውቀው በዛ ዝም ብለው እንዳለኝ ሁለት አለኝ ማለት ብቻ ነው እንጂ ይህንን እኮ ዝም መጽሐፉን ስትይዘው የውርሻው ዝም ብሎ መንፈሱ ገብቶ ያው ሲገባ ሁሉ ስሜት አለን ምናምን ብለው ነገሩኝ እና ከዚህ የተነሳ በጣም የሚገርመው ይሄ እውቀት ይህ የእውቀት መንፈስ በጣም የሚገርማቸው እና ዛሬ የሚገልጽላችሁ እንግዲህ በጎን ነገር ከክፉ ጋር እንክርዳኑን ከስንዴ ጋር የሚቀላቅል ነገር ነው እና በጣም እኚህ አሁን ሽማግሌው ሳይሆኑ ከዚህ በፊት ያልኳቸው ሰው ጋር ሰፊ ውይይት አድርገን መጽሐፋቸው አምጥተው እንግዲህ ያው እያሳዩኝ ነው የተረዳሁትና በጣም እጅግ አድርጌ ያዘንኩበት ወደፊትም ብዙዎች ነገሮች በዚህ መንገድ እናያቸዋለን ብዬ ለእናንተም ደግሞ በማሳየት ተርፋለሁ ብዬ ተስፋ አደርጋለሁ ይህንን የምነግራችሁና የማሳስባችሁ ምንህል ክፉ በጎውን ነገር አሸንፎ ወደ ውስጥ እንደገባ እንግዲህ ቤተክርስቲያናችን የበጎ ነገር ምንጭ ነች የሰላም ምንጭ ነች የመንፈሳው የመንፈስ ቅዱስ ምንጭ ነች ምንም የሚሰወርና የሚደበቅ ነገር አይደለም ግን ክፉዎች እቺ የመንፈስ ቅዱስ ቤት ወደሆነው የሰላም ቤት የክርስቶስ ቤት ወደ ሆነው ወደ ቤተ ክርስቲያን እንዴት ብሎ ወደ ሊቃውንቶቿ እውቀት መስሎ ጥበብ መስሎ አዳኝ መስሎ ክርስቶስን እኮ ክርስቶስን እኮ ሸፍኖ እሱ ተገልጦ በካህናት ውስጥ በአዋቂዎቹ በምምራኖች ውስጥ ገብቶ በቃ ወንጌል አይሰበክም እንግዲህ ምላችሁ እናንተ እንግዲህ እንደተረዳሁት እንዲህ አይነት ችግር አለብኝ ተብሎ ሲኬድ ወንጌሉ ይነበብልህ ወንጌሉ ታምሩ ገድሉ ተነቦ ተጠመ አይደለም ስምህ ማነው የእናትህ ስም ማነው ተብሎ ይሄ ታዲ እግዚአብሔርን ስራ መሸፈን መደበቅ አይደለም ከዚህ የተነሳ እንክርዳዱን ከስንዴው ያልኳችሁ መንገድ ላይ አንድ ቦታ ተገናኘን እንግዲህ እኚ ሰው አንድ ነገር ላሳይህ ብለው ያመጡት ዳዊት ነው የዳዊት መጽሐፍ ነው ይመጣል ሳነበው ዳዊት ነው እና መቶ ሀምሳውም ዳዊት በዳዊት ውስጥ በእጅ ጽሁፍ ተጽፏል በእጅ ጽሁፍ ተጽፎ ይህንን እንግዲህ አሁን ዛሬ ላይ የምሰጣችሁ ነገር በጣም የሚገርማችሁ ነው እንዴት ዛሬ የሚባለው ነገር ዛሬ ሰዎች ላይ የሚያድረው የውቃቢ መንፈስ የዛር መንፈስ እንዴት ወደ ምዕመናኑ እንደገባ ወደ ሰፊው ህዝብ በየቋንቋ ውስጥ እንዴት እንደሰረሰ እና ደግሞ በካህናቱ ውስጥ እንዴት እንደሚያልፍ ባጭሩ ነግራችኋለሁ ብዙውን ታሪክ ከነገርኳችሁ ሰዓት አይለቃኝ። ይህ የመዋረሻ የዛሩ መዋረሻ ከዳዊቱ ጋር እንክርዳሉን ከስንዴ ጋር እንዴት እንደቀላቀሉት ልንገራችሁ ቃሉን ዝም ብዬ ነግራችኋለሁ እንደውም ይህ ነገር እንግዲህ አንድ ቦታ ቦታውን ገልጽላችሁ በዚህ በምዕራብ በኩል ወዳለ አንድ ቅዱስ ገብርኤል ቤተክርስቲያን ነው እዛ ላይ አባታችን ሲያገለግሉ ያ መንፈስ ትልቅ አባት የቤተክርስቲያን መሪ ላይ ተይዞ በቁጥር አስራ ሁለት ላይ ያለ ይመስለኛል እና እዛ ላይ ያየሁት ይመስለኛል ይሄንን መንፈስ ምን ይላል በመዝሙር አድነን ጊዜውም ጸሬ እኔ እንግዲህ በግዙ ነው ምልላችሁ እዛው ላይ እንደተጻፈው ነው ምነግራችሁ አድነን ጊዜውም ጸሬ ዋንግፍን የምለቆሙ ላይ ውባልህን ም ገብርታ መፃ አደነን የመደወደም ስመናው ናው ዋለ ነፍሴ እያለ የሚቀጥል ነው መዝሙረ ዳዊቱ እና ይህንን ዳዊት ምን ብለው እንደ እንደጻፉት የሚገርመው እንደውም በአማርኛ ምናልባት ይህንን መዝሙር ልልላችሁ ይችላለሁ እንድታውቁት ከያስፈለገ እኛ ያው በግዕዙ ስለምንጸልየው ነው እንጂ በአማርኛም አለ ድንንዋንቆሙ ላይ ያው አምላኬ ሆይ ከጠላቶች አድነኝ በላይ ከቆሙትም አስጥለኝ ከግፍ አድራጊዎች ታደገኝ ከደም ሰዎች አድነኝ ኖ ነፍሴን ሸምቀውባታልና ብርቶችንም ብርቶችንም አቤቱ ብርቶችንም በላይ ተሰበሰቡ የሚል ነው ይህንን ቃል ምን ብለው ቢሉት መልካም ነው አድነኒ ጊዜዮ ምፀሬ የሚለውን አድነኒ ጊዜዮ ምፀሬ መሐመድ ዋንግፈኒ የምንቆሙ ላይሌ የሚለውን አይመድ ወባላህን የም ገበርታ መፃ ሰይድ ዋድህነን የምደወደም አላሁ አክበር እንግዲህ የተጻፈውን ነው ማለብላችሁ ብለው አሁን ሁሉንም እንዳልልላችሁ ደግሞ ከዚህ ላይ ጥልፍ አድርገው የሚወስዱ አንዳንድ ያው በዛው አካባቢ የሚኖሩ በዚሁ መንገድ የቆሙ የጸኑ ሰዎች ስላሉ እችን የጎደለችዋን ሞልተው ደግሞ ከአጋንንቱ ጋር ተያይዘውና ተገናኝተው ሌላ ታሪክና ስራ እንዳይሰሩ እዚሁ ላይ ላቁመውና አሰራሩን ይሄንን ነገር እንግዲህ እንክርዳዱን ከስንዴ ጋር አገናኝተውት ምን ይላሉ ይሄንን ሁሉ ስም ከጠሩ በኋላ አላሁ አክበር ይሉና የዛሩን ነጠቋረን እና ዳልሞቲን ዛሮችን በሙሉ ይጠራና በጀበናችሁ በረከቦታችሁ በጨፊያችሁ እያለ የማጸንና ግብሩን የግብሩን እቃዎች ማቴሪያሎች ይጠራል እነዚህን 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 አድርግና የማልነግራችሁ አልኳችሁ እነዛ ሰነፎቹ የእግዚአብሔርን መንገድ የሚጠሉ በዚህ መንገድ የተወለዱና በዚህ መንገድ የሚኖሩ በዚህ ሀሳብ የተለዩ ሰዎች በዛ መንገድ ወስደው ለራሳቸው ጥቅም ሰይጣናዊ መንገድ እንዳይሄዱበት ነው ይህንን እንትንለው ይህንንም ደግሞ ሰውየውን አስፈቅጄ ሰው ሁሉ ይወቅ በቃ ይሄ ነው አንደኛው መዋረሻ መንገድ ይሄ ነው ስላሉኝ ነው እንዳይጠቀሙበት ወይም መጠቀም ሳይሆን እንዳይጎዱበት በማሰብ አቁሚዋለሁ ሀሳቡ ከዚ የተነሳ እንደዚህ ያደረጉና እነዚህን ሁሉ ዝርዝር ነገሮችን አሁን የምላችሁን ሰይጣኑ የሚወዳቸውን አጋንንቱ የሚወዳቸውን ነገሮች ሁሉ ብዙ ነገሮች ናቸው ከሽቶ አቅም ሳይቀር ሽቶውን ሁሉ ይጠራል አይነቱን ይለያል የደም አይነቶችን የእንስሳት አይነቶችን ሁሉ ለይቶ እንደ የቦታውና እንዳገሩ ሁኔታ ሁሉ ያስማማቸዋል ይህንን በሌለበት ይህንን ተካ ይህንን በሌለበት ይህንን አድርግ የማይመች አገርና ቦታ ከሆነ ደግሞ እንዲህ አይነት ሁኔታ አድርግ ለምሳሌ ከራስህ ሁሉ ላይ ደም በጥተ በመውሰድ ብሎ የሚለው ነገር አለ እና እንደዚህ አድርገህ ከተዋረስክ በኋላ በቃ እሱ ፈራጅ ነው የዛን ጊዜ አሁን ይሄ በዚህ አይነት የተዋረሰውና የተገናኘው አጋንንት የጠቋር መንፈስ ነው ይሄ መንፈስ ሌሎችን ለማጥቃት አለው ሌሎችን ለመጉዳት ቤተ ቤተክርስቲያን ውስጥም ሆነ በየትኛው በመንግስት መስሪያ ቤትም ይሁን በሌላው በሄደበትና በቆመበት ሁሉ በአይኑ ብቻ የሚጠላውንና የማይፈልገውን ሰው በመውጋትና በማስደንገጥ በመረበሽ በመክበድ እንዲህ በማስጨነቅ ያ ሰው በአፉ ሳይናገር በአይኑ ብቻ በማየት ሰዎች እንዲጨነቁ ቦታው እንዲረብሻቸው ሰላም እንዲያጡ እንዲያዝኑ ከሱ ጋር እሱም ባገኙት ቁጠር እንዲረበሹ በጣም የሚገርመው ነገር ደግሞ ሰውየው ይሄ መንፈስ የተዋረሰው ሰው ገንዘብ ይፈልግ ከሆነ ያ ሰውዬ የመጣው ለምሳሌ እንደምናደርክ ሊለው ነው የመጣው አደለ እንደምናደርክ ብሎ በቀጥታ ምንም ሳይናገረው ሰውየው ኪሱ እንዳብሶ ገንዘብ ልስቴ ይለዋል በጣም ስጠኝ ይለዋል ከፈለገ ይቀበለዋል አለዛ ደግሞ ሴቶች ከሆኑ ደግሞ ሌላ አይነት ግንኙነት ሁሉ እንዲፈጥሩ በፊቱ በቆሙበት ጊዜ ሌላ ሀሳብ እንዳይኖራቸው በቃ ይሄ ወንድና ሴት ፍላጎት እንዲመጣ የሚል ስሜት በውስጣቸው ማሳደር ማስደንገጥ መረበሽ እና ሰዎች ተጨንቀው በጣም ተጨንቀው እንዲርቁ ማድረግ እንዲህ እንዲህ አይነት ጥላ አለው ልክ እንደ ጅብ አሁን ጅብ ሰዎች ፊት ሲቀርብ የራሱ ጥላ አለው ይባላል አደለ ጥላውን ሲጥል ሰውየው መናገር እየቻለ አይችልም መጮህ እየቻለ መጮህ አይችልም ማየት እየቻለ ቅርብ ነው የሚያየው ወይም ደግሞ ይሄ ሌሊት አሁን ሰይጣን መጥቶ ወይም አንድ መንፈስ እያወቀን እየሰማን ዱካክ ብለን የምንለው ልክ ሲጫን የሚሰማን ስሜት በቃ ጫና ሰዎች ላይ ማሳደር እንደዚህ አይነት ጫና የማሳደር ሁሉ አቅም አለው ሰዎች ብዙ ሰዎች ከሆኑ እንደውም ብዙ ሰዎች ካሉ እዛ ውስጥ መሀል ሲገባ እንዲህ አይነት እንትን ያለው መንፈስ ያለው ሰው ሰዎቹ ሁሉ እስከ መጣላት እንደሚደርሱ ምንም እሱን ግን የሚጣላው የሚናገረው የለም በማለት ይህንን ነገር ይገልጻል እዛው ላይ እና ይሄ እንግዲህ ይሄ በጣም የሚገርመው ይሄ መንፈስ በመምራኖቹ በዚህ በሆኑ ሰዎች ለዚህ በተሰጡ ሰዎች ዝም ብሎ ተጠርቶ የሚመጣ ነው ዝም ብሎ ተጠርቶ ወይም ደግሞ ሳይጠራው እሱ የሚወደውን ነገር ካቀረበለት በቀጥታ ይገባል ይገባና ስለ ገና ስላሰበው ስለሚፈልገው ነገር በውስጥ እያቀበለው በውስጥ እያሾከሾከለት ወደ ውጭ አውጥቶ ለሚሰማው ለሚናገረው ሰው ይናገራል መጪውን ይተነበያል ያለውን ነገር ጥቆማ ይሰጣል የሚል ነገር ነው ምመናኑ ላይ ታዲያ እንዲህ አይነቱ ሰዎች በዚህ አይነት መንፈስ የተዋረሱ ሰዎች ሲያገቡ ሲወልዱ በጣም የሚገርመው ሲወልዱ ዘሮቻቸው ላይ በቃ ከዘር መጣሁ ብሎ የዘር መንፈስ ሆኖ ያኛው ስቦ ስለሚያስገባው በሰላም ነው እንደ ሰው ና ብሎ ሰው ና ብሎ ጠርቶት እንደሚነጋገረው ነው የሚናገረው ይሄኛው ግን ያለ ጥበብ ሲጠራው ወደዛኛው ትውልድ ወደ ታች ወዳለው ሲገባ አስጨንቆ ራስ ምታት አምጥቶ ሰውየውን ወርውሮ ጥሎ አንከባሎ ከዛ በኋላ በጣም በቀጭን ትእዛዝ ቦታ አስመድቦ ቦታ ለይቶ መጋረጃ ጋርዶ እልፍኝ አሰርቶ የሚቀርበውን ያጋንንቱ መስዋይት አሟልቶ ካልጠራው ሰውየውን እስከ መግደል ይደርሳል ወይ አሳብዶት ከዛፍ ይሰቅለዋል ከባህር ይጥለዋል ባህር ግን አታሰጥመው አሉኝ በጣም የሚገርመው ገደል ላይ ይሰቅለዋል ገደሉ አይሰብረውም ዛፍ ላይ ይሰቅለዋል እዛ ላይ ሄደው መስዋይቱን የሚወደውን የሚፈልገውን ሌላው ላይ ሆኖ ይናገርለትና ያ ሰውዬ የተናገረውን ወስደው ለዛ ዛፍ ላይ ለተሰቀለው ባህር ለገባ ወንዝ ለጣለው ባህር ውስጥ ለከተተው ገደል ላይ ላቆመው ወስደው ሲሰውለት ሲያደርጉለት ከገደሉ ላይ በቃ እንደምን እንደሚያመጣው አይታወቅም ያው ሰይጣን ስለሆነ አምጥቶ መሀል ሜዳ ላይ ያቆመዋል ባህር ውስጥም የጣለውን አውጥቶ ይሰጠዋል ወደ ነበረበት ህይወት ይመልሰዋል በማለት ይሄንን ነገር ተነጋገርን አየነው መጽሐፍቶቹ ብዙዎች ናቸው እግዚአብሔር ከፈቀደ በዚህ መንገድ እንኳን የምገፋበት አይመስለኝም ለምን ውጊያው ብዙ ስለሆነ ይሄ ደግሞ እንዲገለጽ የባይፈልጉ ብዙዎች ስለሆኑ ይሄንን እንኳን ነገር ከሰውየው መገናኘቴን እና በጣም የሚገርመው ሰውየውን ወደዚህ ነገር መመለሳቸውን የሰሙ እና ያወቁ የማትችለውን ነገር ራት ሞክር ጥሩ አይሆንም ወይ ለምን ሰውየው ብዙ የሚጠቅሙ ለታሪክ የሚበጁ እኛኛውን ሰውዬ ያሉኝ ሰዎች አሉ አይ ሰው ይኖራል እግዚአብሔር እስከፈቀደለት ደግሞ ይሞታል ሲሞት ደግሞ የዛ ሰው መሞት እኛ ካህናት እያለን ደሙን እግዚአብሔር ከኛ እጅ ይቀበላልኝን ሰው አስተምሮ መልሶ የእግዚአብሔር አድርጎ ከተያዙበት አላቆ ንስሐ አስገብቶ ከእግዚአብሔር አገናኝቶ መሄድ መልካም ነው ብዬንም ብናገር አይ ሄኮ የሀገር ጥበብ ነው የሀገር እውቀት ነው የሚሉ ሰዎች አሉ እና ብዙ ነገር ግን ከዚህ ነገር ላይ ለመረዳት ችዬ ነበረ ግን ባገኘውት ልክና መጠን ለእናንተ ለወንድሞቼ ለቤተሰቦቼ በዚህ እኔ የተረዳሁትን ያህል እንዳስረዳችሁ የብዙዎች ፍላጎት ላይሆን ስለሚችል እንደው ግን የጀመርኩትን ነገር ምን ያህል ደረጃ ሄጄ ገፍቼ እሳቸውንም የእሳቸው ደግሞ የእውቀት ምንጭ የሆኑትን ሰው በማግኘት ሁለቱም ንስሐ ስለገቡ አሁን ከመስከረም ስድስት ጀምሮ ቀኖናቸው በሙሉ ተነግሯቸዋል ይጀምራሉ እና በመሃሉም ብዙ እየተመላለስን የምናደርገው የምናጠቀው ነገር አለ በዚህ ሁኔታ እንግዲህ እነዚህን ሰዎች መርዳት ማገልገል ዋጋ ያስከፍላል በነፍስም በስጋም ይጠቅማል እንዲሁ ደግሞ ይሄንን የማይወዱ ሰዎች እነሱ ወደዚህ ነገር መድረሳቸውን የሚጠሉ ሰዎች እንዳሉ ሆኖ ማለት ነው ከዚህ የተነሳ በጣም ያዘናችሁ የተቆረቆራችሁ እንዴት በእንዲህ አይነት ሁኔታ ሰዎች ይኖራሉ ብላችሁ የተበሳጫችሁ ወንድሞች ሄቶቼ እኚህ አባት ይህንን በመሰለ ሁኔታ እግዚአብሔር መልሷቸው በእጃቸው የሚገኘውን ሰይጣናዊ የመናፍስት መጎተቻ የሆኑ መጽሐፍቶችን ሁሉ አሳይተውኛል እነዚህን ሁሉ እንግዲህ እንደተማር ነው እናቃጥላቸዋለን እንደውም ይቀበር ነው ያሉት እሳቸው አይቀበርም ይቃጠላል እኛ ቀብረን ደግሞ ማታ የሚያወጣው ይኖራል ብለን በዚህም አሳመነናቸዋል ይቃጠላሉ ለማንም የማይበጁ ስለሆነ እናንተንም ይኸው ከእግዚአብሔር ለይተው በሰው ሰው መስሎ ሌሊት ደግሞ በጣም ብቻ እዚህ ላይ ያልገለጽኩላችሁ በጣም የሚከብድ የሚጨንቅ የሚያስፈራ ሰው እንዴት እንደዚህ ሰው ሆኖ አውሬ ሆኖ ይኖራል የሚያስብሉ ብዙ ምታታዊ ሳይንሳዊ ያትሏቸው በጣም ሳይንስም እ ወደዚህ ነገር የሚደርስ አይመስለኝም እና ከዚህ የተነሳ ብዙዎች የወደቁበት ብዙዎችም የተሰናከሉበት ነገር ነበረ ይሁንና እግዚአብሔር ፈቃዱ ሆኖ እንግዲህ ይሄንን በዚህ ነገር ጨርስ ሰራል ደንብመናል ግን እንዳልኳችሁ በጣም በጣም የሚገርሙ አሁን ስነግራቸው እውነት የማይመስሉ ግን የሆኑ ብዙዎች ናቸው ትልቁ ነገር ግን እግዚአብሔር ክብርና ምስጋና ለእርሱ ይሁን እኚህ አባት እግዚአብሔር ፈቃድ ከሆነ እንግዲህ በጉባኤያችን ላይም ሊገኙ የሚችሉበትን መንገድ እያመቻቸው ነው እና ደስ ይበላችሁ እንግዲህ እግዚአብሔር ድል አድራጊ ነው ሁልጊዜ እግዚአብሔር ወደ ህይወት መንገድ አንጥቷቸዋል መልሷቸዋል ይሄንን ሳይ ይሄንን ስሰማ ይሄንን አይ እንግዲህ እንዲያውም ያን ጊዜ እንደዛ አርጌ መስቀል የወረወርኩበትን ሁኔታ አላውቀውም ምስቲ አሁን እንደው አለወይ እንደ ይታይ ብለው ሁሉ ሲሉ እንደገና ጸሎት አድርገን ስንሞክር ያው ስንፈትሽ እንደዛ መስቀሉም ባይወረወርም ያው አለሁ ብሎ ሲናገር እንግዲህ አንዳንድ ጊዜ ሀምሳ ሀምሳ አድርጎ ያሰማል ሙሉ በሙሉ አልሰወራቸውም ግማሽ ግማሽ አድርጎ የሚለውን ይሰሙ ነበር እንደውም በጥንት በጠዋት ያደረጉትን ሁሉ አስቦ አስታውሶ እሱ ሲናገር ላያቸው ላይ እየሰሙ ገርሟቸው በጣም በቃ በጣም የኖሩበት ምን ክፉ ጊዜና ዘመን እንግዲህ ዙኋላ ተመልሽ ያለ እንትን አልለው አላድሰው እንዴት ላድርግ በማለት በመቆጨት ነው እንደውም እንትናቸውን ሀሳባቸውን የገለጹልኝ እና ከዚህ የተነሳ እግዚአብሔር ስሙ ይመስገን እና አሁን እንግዲህ ያው ሰይጣን ወድቋል ዲያብሎስ ታስሯል የእውቀት መንፈስ የውርሻ መንፈስ በዚህ ታስረዋል ላችኋለውኝ ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን እንግዲህ ያስተማርን የመከረን የገሰጸን የሁላችን አምላክ ፈጣሪ ሰማያት ወምድር ሁላችንንም ከተያዝንበት ከታሰርንበት ከተጨነቅንበት ሰላም ካጣንበት ካዘንበት ከተቆጨንበት ጊዜያችን እንዲሁ በከንቱ ካለቀበት ሁሉ እግዚአብሔር የማያልቀውን ፍቅሩን የማያልቅ ሰላሙን የማያልቅ ደስታውን ይስጠን እግዚአብሔር በበጎነት ይምራን በጎ ሰርተን መልካም ነገር መልካም ምግባር በኛ ላይ ተገልጾ ሰውነንና እንሞታለን የት ነበራችሁ ምን ሰራችሁ ከመባል እግዚአብሔር ያውጣን ወዳጆቼ አለም ሳይፈጠር ያዘጋጀሁላችሁን መንግስቱንና ጽድቁን ትወርሱ ዘንድ ወደ ኔኑ ብራ ባበላችሁኝ ብጠማ ጠጣችሁኝ ብታሰር ጠየቃችሁኝ ብትራቆስ አለበሳችሁኝ የሚለውን የደስታ ቃል ፈጣሪያችን ያሰማን ንስሐ ገብተን የበደልነውን ክሰን የወሰድነውን መልሰን ያሳዘዝነው እንደው ሰውን አሳዝነንም ከሆነ አስጨንቀንም ከሆነ እግዚአብሔር አምላካችን የበደልነውን ክሰን ያስጨነቅነውን ሁሉ እንደው ሰላም ሰጥተን የእሱ ሆነን እግዚአብሔር በማያልቅ ፍቅሩ ሁላችንንም ጠርቶ ንስ ገብተን ስጋ አምላክ ተቀብለን የእሱ እንድንሆን ፈጣሪያቸው ይርዳን በውስጣችን ያደረውን ከዘርም የመጣውን በክፉ ሰዎች የገባውን ሟርቱን መተቱን ዲያብሎስን አስጨናቂ መንፈስን ሁሉ የሰማይና የምድር አምላክ ጌታ አምላክ ኢየሱስ ክርስቶስ ቀጥቅጦ ሲወል ይሰርልን በማያልቅ ፍቅሮ ሁላችንንም በህይወት መስግብ ስማችንን ይጻፍልን ሰላም ሁኑ ሰላም ያገናኘን ሰላም ጤና ይስጠን መድን ያለም ይባርከን እግዚአብሔር ከሁላችን ጋር ይሆን ሰላም